አሰብ መምህሩ ሁሉ የጥያቄው ስልት እውነት ወይም ሐሰት እያለ ሲቀልስ ቢሆንም ባይሆንም ሐሰት ብለ መልስ የምታቀው እውነት ይወጣል ተቀዶ አንዳችም ሰው የለም ያው እውነትን ያወቀ ትምህርት ቤት ሄዶ ይሁሉ አስመሳይ የውሸከተ ዙፋን ሲያጠራቅም በውሸት አርም ላይ እውነት የሚባል ቃል ተፈጥሮ አያውቅም። አሁን ለምሳሌ ኢትዮጵያ ትባል ትልቅ ሀገር አለች። ዋና ከተማዋ አዲስ አበባ ነች ብሎ ከጠየቀ ሐሰት ብለ መልስ። እውነት ነው አይልም ፊንፊኔን ያወቀ መልሱንም አብራራው ከፍተ አዲስ ምዕራፍ ከጥያቄ ቦታች እንደዚህ ብለ ጻፍ ወይ አዲስ አበባ ወራዳ ወይ ስምሽ ተቀይሮ ፊንፊኔ ሆንሽ ወይ ምን አይነት ዘመን ነው ዘመነ ወያኔ አፍሪካ መዲና እንዴት ነሽ ፊንፊኔ የጣራን ዳርዳሩን መጥተው አራምጫ በትውልድ ቀያችን አጣን መቀመጫ ቆሜ አባ ጣዳ እንማር ጆሌ የመልቃጥቆች ሰፈር ጉድ ፈላብሽ ቦሌ ኦሮምኛም አልችል ትግርኛም አልሰማ ሰተት ብዬ ገባው ፊንፊኔ ከተማ። መንግስት ይለወጣል ስምም ይቀየራል ነፃነት ይመጣል ጭቆና ይቀራል ይህ ሁሉ አልፎ ግን ህዝብ ብቻ ይቀራል። እምነት ያሸንፋል ቃል ይሸረሸራል የጥላቻ እውነት ከሐሰት ይከፋል እየዋሹም ቢሆን ፍቅር ያሸንፋል።